ይህ ጨለማማ ደን በአንድ ጊዜ የለም አፈር መገኛ ነው ቢባል የሚያምን የለም። ካታሊና በምትኖርበት መንደር ገደብ የሌለው ምግብ ይሰጣት ነበረ። ይሁንና ከሁለት ወራት በፊት ድርቅ ስለነበር የካታሊና ሰዎች አስቸጋሪ ሁኔታ ላይ ጥሏቸዋል። ሻርሌን በምትባለውም አስፈሪ ወፍ አልፎ አልፎ ይጠቁ ነበረ። በየወሩ ግብር እንዲገብሩ ታስገድዳቸው ነበረ። ካላደረጉ ደግሞ መንደሩን ታበላሽባቸዋለች። ዛሬ መንደርተኞቹ ምግብ የሚያቀርቡበት ቀን ነው። አመጣችሁ ምግብ እቺ ናት? ሙሉ ቆሻሻ ነው። መንደሩን ከማበላሸት በፊት ተግታችሁ መስራታችሁን አስታውሱ። ወይዘሮ ሻርሌት፣ ሰብል ለመሰብሰብ ሞክረን ነበር፣ ግን ድርቁ ከባድ በመሆኑ ይቺ ብቻ ነው ለማግኘት የቻልነው። ትምሪንና በዚህ ወር ማምጣት ያለብንን እህል ትቀንሽልናለሽ? የመንደሩ ግማሽ ብዙ ነው። አብዛኛዎቻቸው ያለፈውን ወር ምግብ ተቸግረዋል። አይሆንም፣ ያለ ምግቡ እኔም በሰላም መኖር አልችልም። እንዲህ ለማለት ፈልጌ አልነበረም። ይህ የእናንተ ጥፋት ነው። እሺ በቃ፣ ለዚህ ወር ይህን ያህል ወስዳለሁ፣ ግን ቀጣይ ጊዜ ከዚህ በላይ እንድታመጡ፣ ካልሆነ ውርድ ከራሴ። ካታሊን ከሻርሌት ጋር ብዙ ለመደራደር ብትፈልግ እንኳ አውሬዋ ወፍ ሳትሰማት በረረች። በጣም አዝና ከሁሉም ጋር ወደ መንደሩ ተመለሰች። ካታሊን፣ አሁንም ከሻርሌት ጋር መደራደር አልቻልሽም? አዎ፣ በቂ ምግብ የሌላቸውን ሰዎች ግን ቀን ከሌሊት ሰርቼ እረዳለሁ። ይሁንና አሁንም ስካርላት ለምን ምግባችንን እንደምትወስድ አላውቅም። ስለተቸገረን ነው ችግር የምትጨምርብን። ደሞ ስካርሌት አስፈሪ ወፍ ናት። በትንሽ ወራት ረሃብና ሰደድ እሳት በኋላ ሻርሌት ትክክለኛው ማንነቷን አሳይታለች። ይህን ድል ተጠቅማ ጨቁናናለች። ይሆናል። አያቴ! ሰላም፣ ለምን እዚህ መጣ? አውሬ ወፍ መንደራችን ላይ ችግር እየፈጠረ እንደሆነ ሰምቻለሁ። ስለዚህ ከከተማ ስራዬን ትቼ ልረዳችሁ ነው የመጣሁት። በጣም ጥሩ ነው። ሁለት ጓደኞቼንም ይዤ መጥቻለሁ፣ በእርሻው ላይ ይረዱናል። ሁሉም በደስታ ብራየንን አመሰገኑት። ካታሊና ብቻ ብራየንን ለየት ባለ መንገድ አየችው። ከተመለሱ በኋላም ብራየንና ጓደኞቹ ሁሌም ዕቃ ለመሸከምና የምግብ ክምችቶቹን ለማየት ይቻኮሉ ነበረ። ብራየንም የመንደሩ አለቃ ስራውን እንደሰጣቸው ይናገራል። በዛ ምሽት ካታሊና የመንደሩን አለቃ አግኝታ ልታነጋግረው ሄደች። ይሁንና የብራየን ጓደኛ ጋሪ ላይ ጥቂት ማዳበሪያዎችን ጭኖ ሲሄድ አየች። ካታሊና በፍጥነት ለመንደሩ አለቃ ልትነግረው ስትሄድ የብራየን ድምፅና የሚሰበር ዕቃ በቤቱ ተሰማት። ብራየን፣ ምን እየተፈጠረ ነው? የመንደሩ አለቃ ድምፅ እዚህ ሰምቻለሁ። አያቴ እዚህ አይደለም፣ አሁን አሞታል። ስለዚህ ጓደኛዬ ከተማ ወዳለ ሆስፒታል እንዲወስደው ነግረዋለሁ። በቅርቡ የመንደሩ ስራ ኃላፊ ሆናለሁ። ካታሊና አላመነችውም። ወደ ብራየን ክፍል ስታጮልቅም አንዱ ጓደኛው ብቻውን ሲያጸዳ አየችው። ይሁንና ቀይ መብራት የሚያበሩ ሳጥኖችን አስተዋለች። ወዲያውም በብራየን ተከለለች። ጨልሟል፣ ወደ ቤትሽ ብትሄጅ ይሻላል። ነገ ብዙ የምንሰራው ስራ አለ። ካታሊና የበለጠ ነገር ለማወቅ ብትፈልግም መሄድ ነበረባት። በቀጣዩ ቀን ብራየን ከመንደሩ አለቃ ሰውዬ ቤት ፊት ለፊት ጠባቂዎች አቁሞ ካታሊና ምንም ልታረግ አልቻለችም። ይሁንና ካታሊና የብራየንን ቡድን አሁንም ትመለከተው ነበረ። እነሱም አላወቁም። በአንድ ምሽት ካታሊና ጋሪውን በጫካ ካለ አሮጌ መጋዘን ሲወስዱ ታየች። ብራየን ካርሎስ እና ነጋዴውም ሲነጋገሩ ስታይ ደንግጣ ነበረ። ለካስ ከዚህ በፊት ተነጋግረው እህሉን ወደ ከተማ ወስደው በብዙ ገንዘብ እየሸጡት ነበረ።
ካታሊናም ተመልሳ ለሰዎቹ ልትነግራቸው ነበር። ነገር ግን በብሬን ጓደኞች ተያዘች። ልቀቁኝ! ካታሊና፣ ብዙ ስለምታቂ ከዚህ እንጠብቅሻለን። እንዴት ብትደፍር የሰዎችን እምነት ሰብረህ እንዴት ታረጋለህ? ከዚህ ከወጣው ለሁሉም ምግብ ሰርቀ እንደምትሸጥ እናገራለሁ። በእኔ ቦታ አድርጌሽ አንቺ ምግቡን ስትሰርቂ እንደነበርና ፈርተሽ እንዳመለጥሽ እናገራለሁ። ካታሊና፣ በተጠንቀቅ መጠበቅሽን አትርሺ፣ እንዳታመልጥሽ። ካታሊና እርዳታ ለመጥራት ብትሞክርም ማንም አልሰማትም ነበረ። ካታሊና፣ ሙሉ ቀን ምግብ አልበላሽም። ካታሊና አዝና ምግብ ሆነ መጠጥ አልቀመሰችም። በዝምታ በክፍሉ ጥግ ላይ ተቀምጣ ካታሊና ሻርሌት በደንብ እንደምትንከባከባት አስተዋለች። ልትጎዳትም ምንም ነገር አልሞከረችም። ካታሊና ስለ ሻርሌት ታስብላት ነበረ። በሻርሌት እጅ ላይም የእሳት ጠባሳ አየች። ተጨንቃም ጠየቀቻት። ካታሊና እንደምታስብላት አይታ ረሃብን ስለፈጠረው የደን ቃጠሎ ነገረቻት። ያን እድል ተጠቅሞም እንቁላሏን የሰረቀባት ሰው ነበረ። ሻርሌት ልትይዘው ብትሞክርም እሳቱ ኃይለኛ በመሆኑ ሰውየው ላይ ለመድረስ አልቻለችም። በዛው ጊዜ በጫካው ስዞር ብራያንን አገኘሁት። ታሪኬን ከሰማ በኋላ ብዙ ጠንካራ ግንኙነቶች እንዳለውና ጠንካራ ሰዎች እንደሚያውቅ አስረዳኝ። ስለዚህ በእርግጠኝነት እንቁላሌን ያገኛል። በምላሹም መንደርተኞቹን እንዳስፈራራ እህል መቀበል ነበረብኝ። በዛ ጊዜ ብዙ ገንዘብ አግኝቶ የቁማር ዕዳውን ሊከፍል ነው። ለዚህ ነው አብሬው ልሰራ የተስማማሁት። አሁን ገባኝ። አስታወስኩ። የሆነ ጊዜ ወደ ብራይን ስገባ በሳጥን ውስጥ ቀይ ብርሃን አይቻለሁ። የምትፈልጊው እንቁላል ሊሆን ይችላል። ብራይን ከወራት በፊት እንቁላሎችን አግኝቷል ማለት ነው? የካታሊና ወሬ እውነት ከሆነ ልጆቼን የማገኝበት መንገድ ይኖራል። እሺ፣ ከዚህ አስወጣሻለሁ፣ ግን ልጆቼን ካላገኘው እመልስሻለሁ። የመንደሩ ባለቤት በር ጋር ሲደርሱም ካታሊናና ሻርሌት በር ላይ የቆመውን ጠባቂ ድንጋይ ወርውረው የእሱን ትኩረት ሳቡት። በስኬትም ወደ ውስጥ ገቡ። የሚገርም ነው፣ በእርግጠኝነት እዚሁ ነው። በመፈለግ ላይ ያሉ የሻርሌት ክንፍ ሻማውን ሲነካው አዲስ በር መሬት ላይ ከፈተላት። ወደ ውስጥ ገብታም በስኬት ሳጥኑንና የመንደሩን አለቃ አገኙት። ካታሊና ልታድነው ሮጠች። ሻርሌት በስተመጨረሻም እንቁላሎቹን አገኘቻቸው። በደስታም አቀፈቻቸውና በአስማቷ እንቁላሎቹን አሳንሳ በደስታ ቦርሳዋ ውስጥ ከተተቻቸው። ቻርሌትም ብዙ በብራይን የተሰሩ ወንጀሎች ወረቀቶች አየች። የመንደሩም አለቃ ምግብ ለብራይን ሲያመጣ መጥፎ ነገር ሲያወሩ ሰማቸው። በንዴትም ሁሉንም ነገር ሊጠይቁ ሲሉ ተይዘው ታሰሩ። ብዙ መጥፎ ነገሮች አድርጓል፣ እናጋልጠው። ብራይን ወደ ከተማው ምግብ እያዘዋወረ ስለሆነ እንፍጠን። ሁላችሁም ፍጠኑ። እንደ እድል ሆኖ ልክ ብራይን ሊሄድ ሲል ደረሱበት። አቁም ብራይን፣ ምግብ እየሰረቀ ነው። ውሸታም፣ ለሁላችሁም ለፍተን እንደሰራንላችሁ አታውቁም። መንደርተኞቹ መጠራጠራቸውን አይተው ካታሊና፣ ሻርሌት እና የመንደሩ መሪ በፍጥነት የተፈጠረውን ሁሉ ለመንደርተኞቹ አስረዷቸው። ይሄ ወንጀል ማስረጃው ነው። እንዲህ ትሆናለህ ብዬ አልጠበቅኩም። እኔ በመደንገጥ ብራይን ጓደኞቹን መንደርተኞቹን እንዲያስቆሙለት ነገራቸው። ነገር ግን ሁሉም በመተባበራቸው የብራይን ቡድን በፍጥነት ተከበበ። ድንገትም ሻርሌት እሳት እንደምትፈራ አስታወሰ። ዘይት መሬት ላይ ደፍቶም እሳት አስነስቶ አባባሰው። እሳት! እሳት! አጥፉት! በትርምሱ ላይ ብራይን የሚያመልጥበትን መንገድ ሲፈልግ ካታሊና በእሳቱ አልፋ አስቆመችው። ግን ብራይን ገፍቷት አለፈ። ቻርሌት ይሄን አይታ እሳቱን ረስታ ብራይንን ለማሸነፍ ሄደች። በዛ ጊዜ ካታሊና ዙሪያዋን ተመለከተች። ሐሳብም መጣላት። አፈርም አንስታ
አይኑ ላይ ጨመረችበትና ሻርሌት አሸነፈች። በስተመጨረሻም መንደርተኞቹ እሳቱን አጥፍተው ብራይና ጓደኞቹን ያዟቸው። መንደርተኞቹን ስለረዳሽልኝ አመሰግናለሁ። ብራይንንም ይዘሽ ተንኮሉን አጋልጠሽዋል። ከመንደሩ አባርረዋለሁ። አያቴ፣ ሁላችሁም ስህተቴ ገብቶኛል። እንዲህ ያረኩት ብድሬን ለመክፈል ፈልጌ ነው። እባካችሁ ስህተቴን እንዳስተካክል እድል ስጡኝ። አለቃ፣ ለብራይን እድል ሰጥተን በቅርብ እንከታተለው። እኔም ሁሉንም እረዳለሁ። ከዛ በመቀጠል ካታሊንና ሰዎቹ ተግተው ሰርተው በካታሊን እርዳታ ለምልመው አብረው በደስታ ኖሩ። ተረቱ እንደተመቸው ተስፋ እናደርጋለን። ለቻናሉ አዲስ ከሆኑ ሰብስክራይብ ማድረግዎን አይርሱ። እንዲሁም አዲስ ቪዲዮ ስንሰራ እንዲደርስዎ የደውል ምልክቷን ይጫኑ። እናመሰግናለን።